la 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 ከከማል ሞባይል ዛሬ ይጀላችሁ የምትጠውት ነገር ምንድነው? ስልካችን አሁንም መታየት አይነት ነገር ሲያመጣብን ምንድነው እናደርገው? ወይንም ደግሞ ይሄ የምናየው ነገር ምንድነው? ችግር ነው ወይስ ስታክ ይሄ ያረገብን ያለው ተጫለታዘዘ ማለቱ ነገር የስልካችን ችግር ነው ወይስ ያለ ተቀመጠ ነገር ነው? የሚፈልግ ነገር ነው? ተቀሙ ምንድነው? ደሞስ እንዴት አድርገን ነው ወደ መደበኛ ሙዱ መመለስ የምንችለው የሚለው ነገር ነው የምናየው። መጀመሪያ ደረጃ ይሄ አሁን የምታዩት ሴቲንግ አልተዘዘ ማለት ነገር ብልሽት አይደለም። ስልኩ ላይ የተቀመጠና እንዲሰራ ሆኖ ያለ ነገር ሲሆን አገልግሎቱም ለብላይንድ ወይንም ማየት ለተሳናቸው ሰዎች በቀላሉ ተችን ወይንም ስማርትፎንን እንዲጠቀሙ ተደርጎ ነው የተዘጋጀው። ስማርትፎንን እንዴት ይጠቀማሉ? ለምሳሌ መደወል ቢፈልጉ ይነኩታል። ከዛ ደብል ክሊክ ሲያረጉት መደወያው ይከፍትላቸዋል ማለት ነው። እና እንደምታዩት ደብል ክሊክ ሲያደርጉ ደብል ታብ አድርገው ነው የሚከፍትላቸው። ካርድ እንጠይቅና እንዴስቲ እንደዚህ ያደረግን ነው ምን ተጠቀመው? ምናልባት ስልኩ እጃችን ላይ ሆኖ ስታክ ቢያደርግ እንዴት አድርገን ወደ ሴቲንጉ ለመመለስ እንችላለን ለሚለው ነው የሚቀጠው። እና አሁን እንደዚህ አድርጌ ካርዱን ጠየቁት እንዴ ብልሽት እንዳልሆነ ነው። ሲቀጥል እንዴት አድርገና እንቀሳቀሰዋለን እንደመደበኛው እንዲሁ ሙድ ላይ ያለ ቶክባክ ኦን ሆኖ እንዴት አድርገን እንጠቀመዋለን እንደሚለው በሁለት ጣታችን ማንቀሳቀስ እንችላለን ማለት ነው። ሁለት ጣታችን ድሮ በአንድ ጣት የምንጠቀመው ስክሪን ሁለት ጣት እናረጋግና በደንበኛው እንደዚህ አድርገን ማንሸራሸር እንችላለን ማለት ነው። ሴቲንጉ ሳይጠፋ እንደዚህ አድርገን ማንቀሳቀስ እንችላለን። ኦኬ። ከዛ ይሄንን እነሱ የሚያደርጉት እንዲከሆነ እኛ ወደ ራሳችን ሙድ እንዴት አድርገን ልንመለሰው እንችላለን ለሚለው ብዙ የተለያዩ መንገዶች አሉት። እሱን መመለሻ ማለት ነው። በጣም ቀላል ነው። ብዙ የሚያወዛግብም አይደለም። አሁን ይሄ ብዙ ጊዜ አሁን ይሄን ቤት ውስጥ ሆናችሁ ለምትጠቀሙ ሰዎች በቀላሉ የምትፈቱበት ሜትድ ሲሆን እኛ ሞባይል ሜንቴናንስ ለሚሰሩ ሰዎች በጣም ቀላልና የሚያውቁት ነው። አብዛኛዎቹ የማያውቁት ካሉ ለነሱም ጭምር የሚሆን ሜትድ ነው። ለመጀመሪያው ምን እናረጋለን? ኤል እናረጋግበታለን ስክሪኑ ላይ አያችሁት ያመጣውን ነገር። አዎ እንደዚህ አይነት ነገር ያመጣልናል። ከዛ ከፈለግን ሴቲንግ ላይ ሄደን እስክንዘጋው ድረስ ተወሰነ ደቂቃ እንዲቆም ከፈለግን እንደምታዩት ቶክባክ ሴቲንግ የሚለን ነገር አለ። ደብል ታብ እናረጋለን። እንደምታዩት ነው ቶክባክ ሴቲንግን ከፍቶልናል። ከዛ እዚህ ስለንገባና ተርን ኦፍ ልንለው እንችላለን። ነው እዚህ ጋር እንደምታዩት ከዛ ስልካችን ወደ መደበኛ ሙዱ ተመልሷል ማለት ነው። አይ በሌላ ሜትር ደግሞ እናደርገው ካለን ምንድነው እናደርገው? ለምሳሌ እዚህ ሴቲንግ ውስጥ ብንገባ ይሄውን የነበረበት ቦታ ነው። ስቲደን እንደገና ኦን እናደርገው። ሌላው ደግሞ ቶክባክ ኢቱ ጋር ያለው ለምትሉም ሴቲንጉን አብረን ሄደን እንሞላዋለን። ቶክባክ ያለው እዚህ ጋር ያለው አክሰስቢሊቲ ውስጥ መታገኙት። ከዛ አክሰስቢሊቲ ውስጥ ከገባችሁ በኋላ እንደምታዩት ቶክባክ ኦፍ ሆና ነው ያለችው። እቺኛን ሴቲንግ ኦን ማድረግ ማለት ነው። አሁን አሎን ስለው ቶክባክ ይጀምራል ማለት ነው ስክሪኑ። ከዚህ በኋላ ተርን ኦን አድርጌዋለሁ እንደመጀመሪያ ሆኗል ማለት ነው። አሁን ደግሞ ሌላ ልናቆምበት የምንችለው ነገር ምንድነው? እዚህ ድረስ በመምጣት የአሁኑ ሴቲንግ የገባንበት ቦታ ድረስ እንደዚህ ሆኖ ድንገት ስናገኘው ምንም ማሳሰብም በሁለት ጣታችን እያንቀሳቀስን
ሴቲንግ ያለበት ጋር እንሄዳለን። ከዛን ሴቲንግዋን እናፈልገና ሴቲንግ እንገባለን ማለት ነው። ሴቲንግን ደብል ታብ እናረጋታለን እንዳያችሁት። ቀጥታ ፈልገን ያው እነበርንበት አክሰሲቢሊቲ ዲዚሽን ነው ደብል ታብ እናረጋለታለን። ደብል ታብ ከዛ እንደምታዩት ቶክባክ ሰባት ሰርቪሶች ነው የሚሰጠው። ከነሱ መሀል አንደኛው ቶክባክን ኦን እና ኦፍ የምናደርግበት ሴቲንግ እዚች ጋር ትገኛለች ማለት ነው። እሷን ደብል ታብ አድርገን ኦን የነበረውን በደብል ታብ ኦፍ እናደርገዋለን ማለት ነው። ከዚህ በኋላ ኦፍ አልሆን ይችልንም ተርን ኦፍ ማለት ነው። እንደዚህ አድርገን ከዚህ በኋላ ተችው ወደ መደበኛ ቀድሞ ሁኔታው ይመለሳል ማለት ነው። ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ለቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማለት ቤተሰብ መሆናችሁን እንዳትረሱ። አብራችሁን ስለቆያችሁ አመሰግናለሁ። ባይ